ሰላማችሁ ይብዛልኝ። በመላው ዓለም የምትገኙ እህት ወንድሞቼ እንዴት ናችሁ? ሰላም ናችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ለእኔ የበዛ ሰላም በያላችሁበት ብዙ ትትርፍ ይበርልኝ። ዛሬም አጠር ባለች ግጥም መጥቻለሁ። የግጥሜ ርዕስ እናቴ ነው የሚለው። በቅድሚያ ለቻናል አዲስ ከሆናችሁ ሰብስክራይብ በማድረግ እና የደውል ምልክቷን በመንካት ቤተሰብ ሆኑ። እንደዚሁም ቤተሰብ የሆናችሁ ላይክ ሸር እያደረጋችሁ ለምታበረታቱኝ ከልብ አመሰግናለሁኝ። እናቴ የህይወት ፋና ነሽ ለእኔ መምህሬ፣ ለመኖሬ ትርጉም ለህይወቴ ፍሬ፣ ደልቶኝ እኖራለሁ ባንቺ ተከብሬ። ክፉሽን አልስማ እባክህ ፈጣሪ፣ ስትለፊ ስትደክሚ ይከፋታል ብለሽ ቀን ከሌሊት ስትማስሽ፣ ውርጭና ፀሐዩ ሲፈራረቅብሽ፣ ወዛ ያለው ፊትሽ ጠፍቶ ማንነትሽ፣ ስትለፊ ስትደክሚ ያለ እድሜሽ አረጀሽ። ለእኔ መማሪያዬ ጥንካሬ ሆነሽ፣ ለእኔ መማሪያዬ ጥንካሬ ሆነሽ። እኔን አጥግበሽኝ አንቺ ግን ተርበሽ፣ እኔን አጠጥተሽኝ አንቺ ግን ተጠምተሽ፣ እኔን አልብሰሽኝ ዘባተሮ ለብሰሽ፣ እኔን ለማሳደግ አንገትሽን ደፍተሽ፣ ከሰው በታች ሆነሽ እኔ ስደሰት ነው ታላቁ ደስታሽ፣ እኔ ስደሰት ነው ታላቁ ደስታሽ። ከአቅሜ በላይ ሆነ እናቴ ውለታሽ፣ ቃላቶች አጠሩኝ እማዬ እናቴ፣ እንዴት ልግለጽልሽ በምን አንደበቴ። እባክህ አምላኬ እድሜዋን አብዛልኝ፣ ከኔ ቀንስና ለሷ ጨምርልኝ፣ ከኔ ቀንስና ለሷ ጨምርልኝ። ታሪክሽን አክባሪ ገንዘብ የማይገዛሽ፣ የችግር ሰንሰለት አስሮ የማይረቅሽ፣ እውነትን ተከታይ አምነሽ ከታመንሽ፣ ክፉሽን አልስማ አምላክ ይጠብቅሽ፣ ክፉሽን አልስማ አምላክ ይጠብቅሽ። ኑሪልኝ እናቴ ዘላለም ተከብረሽ፣ ኑሪልኝ እናቴ ዘላለም ተከብረሽ። አሜን። ለእናቶቻችን ረጅም እድሜና ጤናን ይስጥልን፣ በያሉበት ሰላም ጤንነታቸውን ያብዛልን። የማቀርብላችሁ እንግዲህ ያቀረብኩላችሁ ሰላም ነኝ። ስላዳመጣችሁኝ አብራችሁ ስለቆያችሁ ከልብ አመሰግናለሁኝ። በሌላ ቪዲዮ በሌላ ጊዜ እስከምንገናኝ በያላችሁበት ሰላማችሁ ብዙ ትትርፍ ይበልልኝ። በጣም ወዳችኋለሁ፣ አከብራችኋለሁኝ። መልካም ጊዜ ይሁንላችሁ።